ሰላም ጤናይስጥልኝ የተወደዳችሁ ና የተከበራችሁ የልውል እግዚአብሔር ቤተሰቦች የእናታችን እቅድስትንግር ማርያም የአስርዓት አደራ ልጆች በመለዋለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድርሸዋ እንደ ሰማይ ከዋከብ ትብዝ ትተረፍ ይበለልኝ ለዛሬዋ ቀን ለዚህ ሰዓት ለች ደቂቃ ላደረሰን በምህረቱ ና በቸርነቱ ላቆየን ለሃያሉ እግዚአብሔር ክብር መስጋና ሁሉ ለርሱ ይሆን አሜን በስመ ወበልድ ወመንፈስ ቅዱስ ሳሃዱ አምላክ አሜን ኦርቶዶክሳዊ ክርስቲያናዊ ስነ ምግባር የክርስትናዊ ስነ ምግባር ትምህርት መሰረታዊ ዓላማ የተሟላ ስብና ዘኢንተግሬትድ ፐርሶናሊቲ ያለው ኦርቶዶክሳዊ መፍጠር ነው ማለትም የጥበብ መጀመሪያ እግዚአብሔርን መብራት ማወቅና ማመን መሆኑን የተገነዘበ ሰው መሆን ማለት ነው ክርስቲያናዊ ስነ ምግባርን በህይወት ለመግለጥ በጥበብና በማስተዋል ለመማር የተዘጋጀ አንድ ሰው ከትምህርቱ በኋላ የመንፈስ የአካልና የአእምሮ የተመጣጠነለት ይሆናል ለውቀት የሚሰማ የሚያነብና የሚያዳምጥ ከሆነ ግን አንዳች ለውጥ በህይወቱ ውስጥ አያመጣም ምክንያቱም የኦርቶዶክሳዊ ትምህርት መሰረታዊ ዓላማ ያወቁትን በመኖር በህይወት መግለጽ ስለሆነ የኦርቶዶክስ ክርስቲያን ስነ ምግባር ጤነኛ ምሮ እና ጤናማ መንፈስ ከጤናማ አካል ጋር ይጠይቃል ስነ ምግባር በኦርቶዶክሳዊ ተዋህዶ የድህነት ጉዞ ውስጥ ትልቅ ድርሻ አለው የኦርቶዶክስ መሰረት በሆነው ሐዋርያዊ የክህነት ሲመት ውስጥ እንኳን ስነ ምግባር ዋነኛው ነው ሐዋርያት በስርዓታቸው ስለ ብብስና ሹመት ስራ ሲሰሩ ትምህርትና ግብረ ገብነትን አስተባብሮ ይዞ የተገኘ ሰው ጳጳስ ሆኖ ይሾም ሁለቱን አስተባብሮ የያዘ ሰው ቢታጣ የተማረ ሰው ይሾም በጎ ስነ ምግባርን ውሎ አድሮ ይፈጽማልና የተማረ ሰው ቢጠፋ በጎ ስነ ምግባር ያለው ሰው ይሾም በበጎ ትርፋቱ መምናንን ያስተምራል ትምህርቱን ውሎ አድሮ ይማረዋልና ስለዚህ የስነ ምግባር ለንድ ኦርቶዶክሳዊ ዋና ጉዳዩ ነው የስነ ምግባር ትምህርት ተግባር የሚፈልግ በግብር የሚገለት ትምህርት ነው ስነ ምግባር ማለት ምን ማለት ነው ስነ ምግባር ማለት የሁለት ቃላት ጥምረት ውጤት ነው ስነ የሚለው ቃል ሰናየ ከሚለው የግስግስ የወጣ ሲሆን ያማረ መልካም የሆነ ደስ የሚያሰኝ የበለጠ የተሻለ ማለት ነው ምግባር የሚለው ደግሞ ገበረ ከሚለው የግስግስ የተገኘ ሲሆን ትርጉሙም ስራ ፈጠራ ድርጊት ክንውን ማለት ነው በተከሉ ስነ ምግባር ማለት ደግነት በጎነት መልካም ጠባይ ማለት ሲሆን ክርስቲያን የሚለው ቃል ሲጨመርበት ደግሞ የተሟላና የተለየ ያደርገዋል መልካም ጠበይ ማንም ሰው ሊኖረው ይችላል ነገር ግን የተሟላ ዘላቂና የሁል ጊዜ ሆኖም በምድር ብቻ ሳይሆን ለሰማያዊ መንግስት የሚያበቀው በክርስትና እምነት ሲኖር ወይም በክርስቲያን ህይወት የተገለጠው ስነ ምግባር ነው ክርስቲያናዊ ስነ ምግባር በምድር እያለን ሰማያዊ ኑሮ ኖረን ለሰማያዊው መንግስት የምንበቃበት ህይወት ነው ሰውን ብቻ ሳይሆን ትልቁ ግብ እግዚአብሔርን ማስደሰት ነው መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያመሰግኑት ብርሃናችሁ እንዲሁ በሰው ፊት ይብራ በማለት ስነ መግባር ያለው ክርስቲያን በሱ መልካም ስራ ሰማያዊ አባቱ ወይም አምላኩ እግዚአብሔር እንደሚመሰገን ጌታችን የተናገረው ቃል ነው የማቴዎስ ወንጌል ምዕራፍ 5 ከቁጥር 16 በሰዎች ዘንድ እንደ ክርስቲያን ምግባራችን የሰማው አባታችን የሚመሰገንበት ነው ወይስ ጥያቄውን በንጹህ ልብ ለራሳችን እንመልስ አንድን ስነ ምግባር ለመለካት አግባብ ነው ወይም አይደለም ለማለት መለኪያ ያስፈልገዋል ሰዎች ከራሳቸው የእውቀትና የማስተዋል ደረጃ በመነሳት አንድን ምግባር ትክክል ነው ወይም አይደለም ሲል ሊሉ ከዛም አልፈው ለሌላውም ሊያስተምሩ ይችላሉ አንድ ክርስቲያን ግን አንድን ምግባር የሚመዝነው ወይም የሚለከው በራሱ ፈቃድና ስሜት ወይም በሌሎች ሀሳብ በመመራት ሳይሆን በክርስትና የስነ ምግባር መለኪያዎች መሆን ይገባዋል የክርስትና የስነ ምግባር መለኪያዎች ደግሞ መጽሐፍ ቅዱስ እንዲሁም ከመጽሐፍ ቅዱስ ተውጣተው ተስፋፍተው የተዘጋጁ ደንቦች እና ። ቶፊቶች ናቸው ስለዚህ ክርስቲያናዊ ስነ ምግባር ስንል በእነዚህ ቅዱሳን መጽሀፍት ከተጻፉት መመሪያዎች ህጎችና ሀሳቦች ጋራ የተስማማ ያማረ የተዋበ ስነ ያለው ኦርቶዶክሳዊ ምግባር ማለት ነው የስነ ምግባር መነሻውም ሆነ መድረሻው ፍቅር ነው የፍቅር መዝገብ መኖሪያው ማደሪያው ልብ ነው ፍቅር እግዚአብሔር ነው በልባችን እንዲያድር ልባችንን በልልናና ከፍ ከፍ ማድረግ አለብን ስለዚህ ነገር ታላቁ የቤተ ክርስቲያን ሊቁ ዮሀንስ አፈወርቅ ስለ ስነ ምግባር ምስረታ ሊያጠያይቁ ሁሉ የሚበጅ አቅጣጫ ይጠቁማል ለሚያጠያይቁ ሁሉ የሚበጅ አቅጣጫ ይጠቁማል እንዲህ በማለት ህሌናችሁን ከፍ አድርጎ ለአለ ይኩን ክሙ በሰማይ ይሓሉ ለክሙ አአምሩ ሃበ ዘተቀወሙ ወስመኡ ቃለ ጽድቅ ወ ኣጽምዕዉ ዜና ሰናይ ማለትም ከተራው ከሚለያየው ከሚከፋፈለው አስተሳሰብ ከደሴቱ ከስርቻው ወደ ኮረብታው ወደ ተራራው ውጡ ወደ ሰማይ ቀና በሉ ተገቢ ቦታችሁን አውቃችሁ በዚያ ቆሞ የእውነት የደግነት ዜና ስሙ አዳምጡ ማለቱ ነው አንድም ልባችሁን በሰማዩ ስፍራ ሀሳብና ምግባር በሰማይ አኑሩ ስነ ምግባር የሚኖር ስለሆነ ልብን በሰማይ ማኖር ይጠይቃል ስነ ምግባር የሰው ልጅ ውበት ነው ለክርስቲያን ደግሞ የድህነት መንገድም ነው ወስብሃተ ለእግዚአብሔር ወለወላዴቱ ድንጌል ወለመስቀሉ ክብር ይቆየን አሜን አኑሮኛ ልቸርነት ልኬን የለው ደግነት እንዳንት አይነት ክት ይገኛል ሁሉም ነገር ትዝ ሁሉም ነገር ትዝ ይለኛል አኖሮኛ ልቸርነት ልኬል የለው ደግነት እንዳንት አይነት ከት ይገኛል ሁሉም ነገር ትዝ ሁሉም ነገር ትዝ ይለኛል ያቺ ፈዋሻ ዛሬም ለእኔ ተዘርግታ ባትያትርክን እንዳልኳት አስረህኛል በውለተ ደግሞ ሲህወት ምርጫ ቢሆን ካንተ ወዲያ ማን ይክዳል አባቴ ፍቅር እኮ ጌታዬ ፍቅር እኮ ዓለምን